ይስጥልን ክቡራን ተመልካቾቻችን፣ ከፕራይም ሚዲያ የሳምንቱን አበይት ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ከእናንተ ጋር ቆይታ የምናደርገው ኢየሩሳሌም ትሉሳና እኔም ሰለሞን ዲባባ ነኝ። አብራችሁን ቆዩ። የህዳሴው ግድብ የውሃ ሙሌት ከግድቡ ተፈጥሯዊ የግንባታ ሂደት ጋር የሚከናወን ስራ መሆኑን የውሃ መስኖና ኢነርጂ ሚኒስቴር አስታወቀ። በኢትዮጵያ ግብጽና ሱዳን መካከል በህዳሴው ግድብ ዙሪያ ለ11 ቀናት ሲካሄድ የነበረው ውይይት ያለ ስኬት መቋጨቱ የተገለጸው በዚህ ሳምንት ነበር። ይህንን ተከትሎ የውሃ ሚኒስትሩ ኢንጂነር ስለሺ በቀለ በሰጡት መግለጫ ሙሌቱን በተመለከተ እየተነሱ ያሉ ጉዳዮችን አስመልክተው የግድቡ የውሃ መያዝ ስራ ከግድቡ የግንባታ ሂደት ጋር አብሮ የሚታይ ስለመሆኑ ገልጸዋል። ያለ ስኬት የተጠናቀቀ ውይይት ከአሜሪካ፣ ከአውሮፓ ህብረትና ከደቡብ አፍሪካ በተጨማሪ 11 ታዛቢዎችና ባለሙያዎችን የተካተቱበት እንደነበር የተነገረ ሲሆን በግድቡ ዋና ዋና ህጎችና መመሪያዎች ላይ ትኩረት አድርጎ የተካሄደ ነበርም ተብሏል። በዚህም ስለ ግድቡ አሞላል፣ የግድቡ ደህንነት፣ ስለ መረጃ ልውውጥ እንዲሁም የኦፕሬሽን ጉዳዮች ላይ መግባባት ቢፈጠርም ሌሎች አዳጋች አንቀጾችን ለማስገባት በሚደረግ ጥረት ውስጥ ግን አለመስማማት መፈጠሩ ነው የውሃ ሚኒስትሩ መግለጫ ያመለከተው። በውይይቱ የተደረሰባቸው ስምምነቶችና ልዩነቶች በአጠቃላይ ሪፖርት ለሚመለከታቸው አካላት ተልኳል መባሉንም ኢዜአ ዘግቧል። ፖሊስ በአቶ ጀዋር መሐመድና አቶ በቀለ ገርባ ላይ ዳግም ተጨማሪ የምርመራ ጊዜ ጠይቋል። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ከተከሰተው አለመረጋጋት ጋር በተያያዘ ከሁለት ሳምንት በፊት በፖሊስ ቁጥጥር ስር የዋሉት አቶ ጀዋር መሐመድና አቶ በቀለ ገርባ ለሁለተኛ ጊዜ ባገባደድነው ሳምንት ፍርድ ቤት ቀርበዋል። በዚህም ጉዳዩን የተመለከተው ፍርድ ቤት ተጨማሪ የ14 ቀናት የምርመራ ጊዜ ለፖሊስ ፈቅደዋል። ፖሊስ በግለሰቦቹ ላይ ካቀረባቸው ክሶች መካከል ለአንድ ፖሊስ ሕይወት መጥፋት ምክንያት መሆን፣ በኦኤምኤን ቴሌቪዥን በተላለፉ ጥሪዎች አማካኝነት የሰው ሕይወት መጥፋትና የንብረት መውደም እንዲከተል መንስኤ መሆን የሚሉት በዕለቱ ተጠቅሰዋል። በሌላ በኩል የአቶ ጀዋር መሐመድ ጠበቃ ደንበኛቸው በዋስ ከእስር ቤት ውጭ ሆነው ጉዳያቸውን መከታተል እንዲችሉ ጠይቀው እየነበረ ቢሆንም ፍርድ ቤቱ ግን ውድቅ አድርጎታል። በዚሁም ጊዜ የተከሳሽ ጠበቃ ለደንበኞቻቸው ምግብ ከቤተሰብ የሚቀርብ ቢሆንም ከቤተሰብ ጋር በቅርበት እየተገናኙ ግን አይደሉም ሲሉ ለችሎቱ አቤቱታ ያቀረቡ ሲሆን፣ ፖሊስ በበኩሉ ታሳሪዎችና ተጠያቂዎች መካከል መቀራረብ እንዳይኖር የተደረገው የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር በወጣው ደንብ መሰረት መሆኑን ጠቅሶ ምላሽ ሰጥቷል። ከኮሮና ቫይረስ ወረርሽኝ በኋላ የከፍተኛ ትምህርት ተቋማት ትምህርታቸውን የሚጀምሩት በተለያየ መደብ ተከፍለው እንደሚሆን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ የ2012 የትምህርት ዘመን ማካካሻና ማሟያ ትምህርትን ለመስጠት ተቋማት እየሰሩ እንደሚገኙ ያስታወቀ ሲሆን ተማሪዎች ወደ ትምህርት ሲመለሱ የትምህርት አሰጣጡን ሳምንቱን በሙሉ እስከ ምሽት የሚከናወን ይሆናል ብለዋል። በዚህም ከአራተኛ ዓመት በላይና ተመራቂ ተማሪዎች በቅድሚያ ወደ ትምህርት የሚመለሱ ይሆናል ያለው የሚኒስቴሩ መግለጫ ትምህርቱም በኦንላይንና በገጽ ለገጽ እንደሚሰጥ አስታውቋል። ቀድመው የገቡት መርሃ ግብሩን እንዳጠናቀቁ ደግሞ ከሶስተኛ ዓመትና ከዚያ በታች ያሉ ተማሪዎች በተመሳሳይ መንገድ ትምህርታቸውን እንዲከታተሉ እንደሚደረግ ነው የተገለጸው። በሌላ በኩል በአንደኛና ሁለተኛ ደረጃ ተማሪዎችን በሚመለከት ከ8ኛና 12ኛ ክፍል ተማሪዎች በስተቀር በቀጣይ ዓመት ያለመመዘኛ ፈተና ወደ ቀጣዩ ክፍል እንዲዘዋወሩ የትምህርት ሚኒስቴሩ መወሰኑ የሚታወስ ነው። የሀገር አቀፍ ፈተናዎች ተፈታኝ ተማሪዎች ደግሞ የመደበኛ ትምህርት ከተጀመረ ጊዜ ጀምሮ ባሉት 45 ቀናት ዝግጅት በማድረግ ለፈተና እንዲቀርቡ ይደረጋል መባሉ ይታወሳል። ትምህርት የሚጀመርበትን ቀን በተመለከተ ግን የተገለጸ ነገር የለም። ኢትዮጵያ የአደጋ ጊዜ ማስጠንቀቂያ ስርዓት ወደ ስራ ልታስገባ መሆኑን የሰላም ሚኒስቴር አስታወቀ። የኢትዮጵያ አለርት ሲስተም የተባለው ይህ ስርዓት ከፍተኛ አደጋ አድራሽ የሆኑ ተፈጥሯዊ ክስተቶች በሚከሰቱበት ወቅት የሚደርሱትን ችግርና ችግሩ የሚደርስባቸውን የማህበረሰብ ክፍሎች በመለየት የቅድመ ማስጠንቀቂያ መልእክት የሚያስተላልፍ ነው ተብሏል። የቅድመ ማስጠንቀቂያ ስርዓቱ የሙከራ ጊዜውን በአጭር ጊዜ ውስጥ አጠናቆ ሙሉ በሙሉ ወደ ስራ ይገባል የተባለ ሲሆን አጠቃቀሙ ምቹና ቀላል በመሆኑ የትኛውንም አይነት ስልክ ያለው ዜጋ ተጠቃሚ የሚያደርግ ነው ተብሏል። በተጨማሪም ይህ ስርዓት በሁለት ወገን በኩል መልእክት የሚቀበልና የሚልክ በመሆኑ ጠቀሜታው ከፍ ያለ እንደሆነ ተጠቁሟል። ድምጻችን ለግድባችን የተሰኘው ሀገራዊና ዓለም አቀፋዊ እንቅስቃሴ ተጀመረ። መንግስታዊ ያልሆነው ሊፍት ኢትዮጵያ የተሰኘው ሀገር በቀል ድርጅት ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ ለማሰባሰብና ንቅናቄ ለመፍጠር
በዓለም ዙሪያ በተመሳሳይ ሰዓት ኢትዮጵያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሆኑ ሁሉ ድምጻቸውን የሚያሰሙበትን ኩነት አዘጋጅተው ወደ እንቅስቃሴ መግባቱን አስታውቋል። የህዳሴ ግድብ ብሔራዊ የህዝብ ተሳትፎ ማስተባበሪያ ምክር ቤትም ሐሳቡን በመደገፍ አብሮ በመስራት ላይ የሚገኝ ሲሆን ከተለያዩ ዓለም አቀፍ ማህበረሰቦች፣ ከኢትዮጵያ ዲያስፖራ ማህበር፣ ከኢፌዴሪ የውጭ ጉዳይ ሚኒስቴርና ኤምባሲዎች ጋር በመተባበር ንቅናቄውን ለማድረግ እየተሰራ ነው ተብሏል። ኩነቱም የአንድ ቀንና ለተወሰነ ደቂቃዎች የሚደረግ ሲሆን እስከዚሁ ቀን ድረስ ግን በተለያዩ የሚዲያ አውታሮችና በግለሰብ ደረጃ እንዲሁም በቡድን በተለያየ መንገድ ንቅናቄው እየተከናወነ እንደሚቆይ ተነግሯል። የደቂቃዎች ኩነቱ የሚደረግበት ቀን ሲቆረጥ ይፋ ይደረጋል ተብሏል። ወደ ውጪ ዜናዎቻችን እናልፋለን። በሶማሊያ ማዕከላዊ ግዛት የእርዳታ ቁሳቁስ የጫነ አውሮፕላን ተከሰከሰ። ንብረትነቱ የተባበሩት መንግስታት ድርጅት የሆነ ቃጫኛ አውሮፕላን በሶማሊያዋ በለዴዌን ግዛት መከስከሱ ባሳለፍነው ሳምንት ተሰምቷል። አውሮፕላኑ የእርዳታ ቁሳቁስ የጫነ ሲሆን የበለዴዌን አየር ማረፊያን ወለል ከነካ በኋላ ነው የተከሰከሰው። በሂራን ክልል የበልደዌን አካባቢ የመንግስት ባለስልጣናት ለአሶሺየትድ ፕሬስ እንደተናገሩት አውሮፕላኑ በአየር ማረፊያው ማኮኮቢያ አቅጣጫውን በመሳት ከረጅም ርቀት የሚታይ ጥቁር ጭስ ካሳየ በኋላ ሊወርቅ ችሏል ሲሉ ተናግረዋል። አውሮፕላኑ በከፍተኛ ዝናብ ከመኖሪያቸው ለተፈናቀሉ የአካባቢው ነዋሪዎች ከጅቡቲ የእርዳታ ቁሳቁስ ጭኖ በመምጣት ላይ ነበር። አብራሪም ጨምሮ በአውሮፕላኑ ውስጥ የነበሩት 3 ሰዎች መትረፋቸው ተነግሯል። ጋቦን የመጀመሪያዋን ሴት ጠቅላይ ሚኒስትር የሾመችው በዚህ ሳምንት ነበር። የጋቦን ፕሬዝዳንት አሊ ቢንጎ በሀገሪቱ የመጀመሪያ ሴት ጠቅላይ ሚኒስትር አድርገው ክርስቲያን አሳውካ ራፖንዳን ሾመዋል። የክርስቲያን አሳውካ ራፖንዳ ሹመት በምዕራብ አፍሪካ ሀገራት ደረጃም የመጀመሪያው ነው ተብሏል። አዲሷ ጠቅላይ ሚኒስትር ስልጣኑን የተረከቡት ለ18 ወራት ሀገሪቱን በጠቅላይ ሚኒስትርነት ከመሩት የ56 ዓመቱ ጎልማሳ ጁሊየን ኮጎሃ ቢካሌ ነው ተብሏል። ጠቅላይ ሚኒስትሯ በቀዳሚነት በኮሮና ቫይረስ ምክንያት የወደቀውን የሀገሪቷን ኢኮኖሚ የማነቃቃት ለጋቦናውያን ማህበራዊ ድጋፍ የማስቀጠል ኃላፊነት ተጥሎባቸዋል። ራፖንዳ የሀገሪቷ ዋና ከተማ የሆነችው ሊብሪቬሌ ከንቲባ ቀጥሎም በ2019 በፕሬዝዳንት አሊ ቦንጎ ላይ ተሞክሮ የከሸፈው መፈንቅለ መንግስት ከተካሄደ በኋላ የመከላከያ ሚኒስትር ሆነው አገልግለዋል። የግብፁ ፕሬዝዳንት በዓለም አቀፍ መንግስት እውቅና ያለው የሊቢያ መንግስትን የሚቃወሙትን ሁሉ እንደሚያስታጥቁ ተናገሩ። ፕሬዝዳንት አልሲሲ ግብፅ ብሔራዊ ጥቅሟ አደጋ ውስጥ ሲገባ ዝም ብላ አትመለከትም፣ በሊቢያ የሚገኙ ተቃዋሚ ኃይሎችንም ትደግፋለች፣ ታስታጥቃለች ሲሉ መናገራቸውን ተከትሎም የሊቢያ መንግስት ሐሙስ በካይሮ በተደረገውና መቀመጫውን በምስራቅ ሊቢያ ቤንጋዚ የሚገኙ ጎሳዎች ስብሰባ ላይ የፕሬዝዳንቱን ንግግር አውግዘዋል። በዓለም አቀፉ መንግስት እውቅና ያለው ጂኤንኤ የውጭ ጉዳይ ሚኒስትር ሙሐመድ አልቃብላዊ የፕሬዝዳንት አልሲሲ ንግግር እንደ ከዚህ ቀደሙ በሊቢያ ሰላም ለማምጣት ተብሎ የተደረገ ሳይሆን በሊቢያ እሳት ለማቀጣጠል የተደረገ ነው ሲሉም ገልጸውታል። ፕሬዝዳንቱ ንግግሩን ያደረጉት የምስራቃዊ ሊቢያ ፓርላማ ለተቃዋሚ ታጣቂ ኃይሉ መሪ ካሊፋ ሀፍታር ድጋፉን ሙሉ በሙሉ በመስጠት ግብጽ በይፋ ወታደራዊ ጣልቃ ገብነት እንድታደርግ ከፈቀደ በኋላ ነው። እንደ አውሮፓውያኑ ዘመን ቀመር በጁን ወር 2020 በዓለም አቀፉ መንግስት የሚደገፈው መንግስት ጂኤንኤ በታጣቂ ኃይል ቁጥጥር ስር የምትገኘውንና ከግብጽ ድንበር በ800 ኪሎ ሜትር ርቀት ላይ የምትገኘውን ሲርትን ከተቆጣጠረ ግብጽ በይፋ ጦርነት እንደምትዘምት ፕሬዚዳንቱ መናገራቸው ይታወሳል። ዘገባው የአልጀዚራ ነው። አሜሪካ እንደ ህዋዌ ባሉ የቻይና የቴክኖሎጂ ኩባንያዎች ላይ የቪዛ እገዳ ጥላለው ማለቷ በሁለቱ ሀገራት መካከል ውጥረት ፈጥሯል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በዚህ ሳምንት በሰጡት መግለጫ የቻይና የቴክኖሎጂ ካምፓኒዎች የሰብአዊ መብት የሚጥሱ ናቸው፣ የእነዚህን ካምፓኒዎች ምርት መጠቀምም ሰብአዊ መብት ከሚጥሱ ሰዎች ጋር መተባበር ነው ብለዋል። ሀገራቸው አሜሪካም ህዋዌን በመሳሰሉና ሌሎች የቻይና ኩባንያ ሰራተኞች ላይ የቪዛ እቀባን ትጥላለች ሲሉ እገዳውን በረዥም ጊዜ በቴሌኮም ምርቶች ላይ ሊጣል እንደሚችልም ፍንጭ ሰጥተዋል። ለጉዳዩ መልስ የሰጡት የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ውሃ ቹዊንግ አሜሪካ በሀገሯ የሚፈጸመውን ከፍተኛ የሰብአዊ መብት ጥሰትን ዘንግታ ቻይናን መወንጀሏ ተቀባይነት የለውም፣ የምታቀርበውም ውንጀላ የክፍለ ዘመኑ ውሸት ነው ብለዋል።
የሩሲያ የደህንነት ድርጅቶች የኮሮና ቫይረስ ክትባት ላይ የሚደረጉ ምርምሮችን ለመስረቅ ሲንቀሳቀሱ እንደነበር ምዕራባውያን ሀገራት ወነጀሉ። ብሪታንያ፣ አሜሪካና ካናዳ እንዳስታወቁት መሰረታቸውን ሩሲያ ያደረጉ የበይን መረብ ሰርሳሪዎች የኮሮና ቫይረስ ክትባት ምርምሮች ላይ በማነጣጠር ጥቃት ማድረሳቸውን ገልጸዋል። ጥቃቱን ያደረሱት ቡድኖች APT-29 የሚባሉ ሲሆን በሩሲያ መንግስት የሚደገፉ ናቸው ብለዋል። ሩሲያ ያደረሰችው የበየነ መረብ ጥቃት ያደረጉት ያሉትን የምርምር ስራ እንደማያስቆመው ሀገራቱ ጨምረው ገልጸዋል። የብሪታንያ ብሔራዊ የሳይበር ደህንነት ማዕከል ከአጋሮቹ አሜሪካና ካናዳ ተቋማት ጋር በመሆን በሰጠው መግለጫ እንዳለው የሩሲያ መንግስት እያደረገ ያለው ተግባር ፍጹም ተቀባይነት የሌለውና የሚኮነን ነው ብለዋል። የብሪታንያው የውጭ ጉዳይ ሚኒስትር ዶሚኒክ ራበ የሩሲያ ተግባር በከፋ የራስ ወዳድነት የመነጨ አስነዋሪ ድርጊት ነው ሲሉ ሀገራቸው ከአጋር ሀገራት ጋር በመሆን ለአስከፊው የኮሮና ቫይረስ ክትባት ለማግኘት ጠንክራ እየሰራች መሆኑንም ገልጸዋል። በህንድ የኮሮና ቫይረስ ተጠቂዎች ቁጥር ከአንድ ሚሊዮን አልፏል። የሀገሪቱ የጤና ሚኒስቴር ይፋ ያደረገው መረጃ እንዳመለከተው ከሆነ ወረርሽኙ በአነስተኛ የገጠር መንደሮችም ጭምር ተሰራጭተዋል። በሀገሪቱ የቫይረስ ተጠቂዎች ቁጥር ከነበረበት 900 ሺህ በሶስት ቀን ውስጥ ነው 1 ሚሊዮን ያለፈው ተብሏል። በዚህም ህንድ በቫይረስ ተጠቂዎች ቁጥር ዩናይትድ ስቴትስ እና ብራዚልን ተከትላ ሶስተኛ ሆናለች። በሀገሪቱ የተለያዩ ግዛቶች በቅርብ ሳምንት ውስጥ የቫይረሱ ተጠቂዎች ቁጥር በከፍተኛ ሁኔታ ማሻቀቡ የእንቅስቃሴ ገደቦች እንደገና ተግባራዊ እንዲደረጉ ያስገድዳል መባሉን አልጀዚራ ነው የዘገበው። ተመልካቾቻችን፣ ለሳምንቱ የያዝንላችሁ አባይት ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብረናችሁ የቆየነው ሰለሞን ዲባባና ኢየሩሳሌም ቶሉሳ በጋራ በመሆን ነበር። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።